እንግዲህ ሊኩዊድ ሊሚትድ ለመስራት የሚያስፈልጉን ማቴሪያሎችን አስተዋውቃችኋለሁ። ይሄ ካሳ ግራንድ አፓራተስ ነው የሚባለው። ሊኩዊድ ሊሚትድ ለመስራት ካሳ ግራንድ አፓራተስ ይባላል። ይሄ አፓራተስ ካሳ ግራንድ አፓራተስ ዊዝ ግሩቪንግ ቱልስ ነው የሚባለው። ይሄ ግሩቪንግ ቱልስ ግሩቭ የምናደርግበት አፓራተስ ነው። ይሄኛው ቤስ ፕሌቱ ዊዝ ካፕ ነው። ካፕ ይባላል። ይሄ ቤስ ፕሌቱ ነው። እንግዲህ ይሄ ፎል የሚያደርገው በዚህ በላይኛው ካፕ እና በዚች ካፕ እና እዚህ ጋር የምታያችሁ ከሆነ በካፑ እና በቤስ ፕሌቱ መካከል ስፔስ አለ። እቺ ስፔስ 1 ሴንቲ ነች። ብድግ እያለ ፎል ያደርጋል። ይሄ ማለት ነምበር ኦፍ ብሎ የሚባለው ይሄ ነው። ልክ እንደዚህ እየመጣ የሚመታ ከሆነ ብሎ ነው የሚባለው። ይሄ ስፓቱላ ያስፈልገናል። ስፓቱላ እና እንደገና ደግሞ ካሊፐር፣ ቨርናል ካሊፐርን ይሄም ያስፈልገናል። ሌላው ምንድነው? ባላንስ። ያው ኦሬዲ ባላንስ ታውቃላችሁ። ባላንስ አለ እና በ4 to 5 ማይክሮ ሚሊሜትር ሲቭ ፓስ ያደረገ ሶይል እንግዲህ ፓስ የሚያደርግና ሪቴን የሚያደርግ በመጀመሪያው በሲቭ አናላይሲስ ያየን መስለኛል። እና ይሄ አሁን ከ425 ማይክሮ ሚሊሜትር ፓስ ያደረገ ሶይል ነው። ይሄን ሶይል በነዚህ ዲስትል ወተሮች ተጠቅመን ምን እናደርጋለን? ሚክስ እናደርጋለን። እንግዲህ አላማችን ምንድነው? ይሄ ሶይል በ25 ነምበር ኦፍ ብሎ ይሄንን ሶይል የዚህን ሶይል ሊኩዊድ ሊሚቱ ይሄ ነው ለማለት መጀመሪያ ይሄንን ሶይል በተለያየ ትራያሎች መስራት አለብን። በተለያየ ትራያሎች ሰርተን ሶይሉ ለምሳሌ ትራያሎቹ ሲሰሩ ነምበር ኦፍ ብሎቹ ስታንዳርድ አለ። ከ15 ጀምሮ እስከ 35 ኢንተርቫል ውስጥ መሆን አለበት። ይሄ ማለት ይሄ ብሎ ማለት እንደዚህ ነው ብያቸዋለሁ። የምናገኛቸው ሪዛልቶች ከ15 ጀምሮ እስከ 35 ውስጥ መግባት አለባቸው። ይሄ ማለት ምን ማለት ነው? እንግዲህ ሊኩዊድ ሊሚትድ ለመስራት ይሄ ነምበር ኦፍ ብሎ ነው። ነምበር ኦፍ ብሎ ማለት እንግዲህ እንዳልኳችሁ ይሄ ካፑ ይሄ ቋቋ የሚለው ነው። ወይንም ልክ እንደዚህ 2 ሪቮሉሽን ፐር ሰከንድ ለምናሽከረክርበት ሰዓት ይሄ ብሎ ነው የሚባለው። የቋቋ የሚለው ሳውንድ ብሎ ነው። ስለዚህ ይሄንን ነምበር ኦፍ ብሎ ሆሪዞንታል ነምበር ኦፍ ብሎ እንጠቀማለን። ቨርቲካል ደግሞ ወተር በፐርሰንት ወተር ኮንቴንቱ በፐርሰንት ነው። እኛ ኢንተርቫላችን ከስንት እስከ ስንት መሆን አለበት? ከ15 እስከ 35 ነምበር ኦፍ ብሎ መሆን አለበት። የምንሰራቸው ቴስቶች በዚህ ኢንተርቫል ውስጥ ማለፍ አለባቸው። ስለዚህ የመጀመሪያ ትራያላችን ለምሳሌ ፍሬን እንዲሁ የሆነ ኮንሰፕት ይዘን እንድንሄድ የመጀመሪያ ትራያሌ በሆነ ፐርሰንት ይሄን ሶይል የቶታል ወይቱን 4% ያህል ሞይስቸር ተጠቅሜ ሚክስ አድርጌ እዚህ ካፕ ውስጥ ፔስቱን ማለት ነው እዚህ ውስጥ ከሞላሁት በኋላ በዚህ በግሩቪንግ ቱልስ ግሩቭ ካደረኩት በኋላ ይሄንን 2 ሪቮሉሽን ፐር ሰከንድ በማሽከረክርበት ሰዓት ሶይሉ ይገጥማል። ይሄ ምን ማለት ነው? ጀስት እንትኑ ካፑ ቶፑ ሲታይ ቶፑ ይሄ ነው። ሶይል ፔስቱን የምናስቀምጠው እዚህ ጋር ነው። ይሄ የሶይል ፔስት ነው። ሶይል ፔስታችን ይሄ ሶይል ነው። ይሄንን ሴክሽን ስናረገው ኤክስኤክስ ሴክሽን በመናረገበት ሰዓት ጀስት እንዲቆርጠን በመናይበት ሰዓት ካፑ ምን ይመስላል? ይሄን ይመስላል። ሶይል ፔስቱ ያለው የቱ ጋር ነው ማለት ነው? እዚህ ጋር ነው ያለው። ይሄ ሶይል ፔስቱ ነው። ይሄ ሶይል ፔስት ዴብዙ ስንት መሆን አለበት? ዴብዙ 1 ሴንቲሜትር መብለጥ የለበትም። ዴብዙ ማለት ነው። ይሄንን ዴብዙ ደግሞ ቼክ የምታደርጉት በቨርናል ካሊፐር። ይሄንን ካሊፐር ተጠቅማችሁ በዚህ ካሊፐር 1 ሴንቲ ማለት 10 ሚሊ ነው አይደል? ይሄንን 00 ይታያችኋል። 00 10 ላይ ኮንሳይድ እንዲያረጋጋለሁ። ዴብዙን በዚህ መንገድ አምጥቼ እዚህ ውስጥ እንዲከትቼ ቼክ አደርጋለሁ። ዴብዙን በዚህ እንሰራዋለን። ግሩቭ ሲደረግ ደግሞ ምን ይመስላል? ቶፑ ግሩቭ በሚደረግበት ሰዓት ግሩቭ ስናረገው ይሄ ካፑ ነው፣ ቶፕ ካፑ ነው። ይሄንን ነው አሁን እየሰራሁላችሁ ያለሁት። ይሄንን ነው። ይሄ ካፕ
ግሩቭ በሚደረግበት ሰዓት ሶይል ፔስቱ ይሄ ነው just እንደዚህ ነው እንበል ሶይል ፔስቱ ይሄ ነው ይሄን ሶይል ፔስት ግሩቭ በሚደረግበት ሰዓት just ልክ እንደዚህ ሰነጠቃል ይሄ ኦሬዲ እዚህ ውስጥ ያለው ፔስት በማተ ግሩቭ ተደርጎ ይወጣል በዚህ በዚህኛው ልክ እቺኛው መስመር ላይ ያለውን ፔስቱን ጠርጎት ይወጣል ማለት ነው ሰክሽን አርገን ስናየው ደግሞ ምን ይመስላል ይሄ ነገር ሰክሽን አርገነው ስናይ ይሄ ነገር እንዴት ነው just ልክ እንደዚህ እንደዚህ አይነት ሼፕ ይሰራል ይሄ ሶይል ፔስቱ ነው ይሄኛው ሶይል ፔስቱ ነው ሚክስ የተደረገበት ሞይስቸር ኮንቴንት ለኛ ለስቴፕ ለትራያሎቹ ይጣቀመናል እንጂ ይሄ ሚክስ የተደረገበት ሞይስቸር ኮንቴንት ማለት ይሄ አይደለም ይሄ ከኦቭን ውስጥ የሚወጣ ሞይስቸር ኮንቴንት ነው ስለዚህ ልክ ሮቴት በመናረግበት ሰዓት ይሄንን በመናሽከረከረበት ሰዓት 2 ሪቮሉሽን በር ሰከንድ በመናሽከረከረበት ሰዓት ይሄ ሶይል ፓርቲክል ምን ያደረገ ይመጣል ስላይድ ያደረገ ከዚህ ፓርት ያለው በውሃው አማካኝነት ሶይል ፓርቲክሉ በውሃው አማካኝነት በዚህ በኩል ያለውም በውሃው አማካኝነት ምን ያደረገ ይመጣል እየተቀራረበ ይመጣል ይሄ ኦሬዲ ፕሮጀክት እናርቀው እንደዚህ ፕሮጀክት ስናረጋው ይሄ ሶይል ፓርቲክሉ ምን ያደረገ ይመጣል እየተቀራረበ ይሄም እየተቀራረበ መጨረሻ ላይ በሆነ ነምበር ኦፍ ብሎ የሆነ ቦታ ላይ ቀድሞ ይገናኛል ከዚህ በኩል ያለውና ከዚህ በኩል ያለው ቀድሞ ይገናኛል ይሄ የተገናኘበት ሆሪዞንታሊ እንዲህ ሰክሽን አርገን ከ12 እስከ 13 ሚሊሜትር ላይ ሲደርስ እናቆማለን ይሄ ያቆምንበትን ነምበር ኦፍ ብሎ እንይዛለን ለምሳሌ ይሄ የገጠመው በ15 ነምበር ኦፍ ብሎ ቢሆን እዚህ ጋር እንመጣና ነምበር ኦፍ ብሎ እቺ 0 ነች ለምሳሌ እቺን 0 እንበላት እቺን 5 እቺን 10 እቺን 15 20 25 እንበል እቺን 30 ያልን እንሄዳለን የመጀመሪያው ትራያላችን በስንት ነምበር ኦፍ ብሎ ነው የገጠመው ይሄ የገጠመው ሶይል የገጠመው በስንት ነምበር ኦፍ ብሎ በ20 በ15 ነምበር ኦፍ ብሎ 15 ነምበር ኦፍ ብሎ ማለት እቺ ነች እቺ የገጠመችበትን ፓርት ቆርጠን በስፓቱላ ስፓቱላ ማለት ይሄ ነው በዚህ ስፓቱላ እቺ ስፓቱላ ነች በዚህች ስፓቱላ ይሄ የገጠመበትን ፓርት ቆርጠን እቺኛውን ቆርጠን እንወስዳለን ወስደን ሞይስቸሩን ዲተርማይን እናረጋለን ሞይስቸር ዲተርማይን ስናደርግ ከኦቭን ውስጥ ሲወጣ weight of container plus wet soil minus weight of container plus dry soil ዲፈረንሱ w ነው w ያገኘናት ደግሞ ለምሳሌ number of ብሎ 15 ላይ w ያገኘነው 20 ሊሆን ይችላል 20% ወደ percent ቀይረነው ማለት ነው ስለዚህ እቺ እናገናኛለን እቺ ለፈርስት ትራያላችን አንድ point ነች ማለት ነው ሰከንድ ትራያላችን ምንድነው የምንጠቀመው ቴክኒክ ነምበር ኦፍ ብሎችን እንዲጨምር ከፈለግ ሚክስ የምናረግበት ወተር ኮንቴንቱ ምን ማድረግ አለብን መቀነስ አለበት ነምበር ኦፍ ብሎ እንዲጨምር ከተፈለገ ሚክስ የምናረግበት ወተር ኮንቴንቱ ምን ማድረግ አለበት ፐርሰንቴጁ መቀነስ አለበት ስለዚህ እኛ ምን ፈልገው ኢንተርቫል ከ15 እስከ 35 ኢንተርቫል ከሆነ አሁን ያገኘውት ግን 15 ከሆነ ወደ 30 እና ወደ 20 ነምበር ኦፍ ብሎ ለመግባት ምን ማድረግ አለብኝ ሚክስ ያደረኩበትን ውሃ ምን መቀነስ አለብኝ አንዴ ካቦካቹ በኋላ ይሄንን በማናፈስ ነው ውስጥ ያለውን ፔስቱን ወይንም ጭቃ ውስጥ ያለውን ውሃ በማናፈስ ነው እንጂ ሌላ ዱቄት ደረቅ ዱቄት ምናም በመነስነስ አይደለም የሚሰራው እሱ ስተት ነው ስለዚህ ምንድነው ማናፈስ ስራ እንሰራለን በስፓቱላ አሳያቸዋለሁ እንደዚህ ያናፈስ እንሰራለን ሰከንድ ትራይ ያለ ምሳሌ የምናገኘው 24 ነምበር ኦፍ ብሎ ቢሆን በ24 ነምበር ኦፍ ብሎ ይሄ ቢገጥ የ24 ነምበር ኦፍ ብሎ ደግሞ ሞይስቸሩ ምን ይሆናል ብላችሁ ኤክስፔክት አደርጋላችሁ ከዚህኛው በታች ነው የሚሆነው ለምን ነምበር ኦፍ ብሎ ሲጨምር ሚክስ የተደረገበት ወተር ኮንቴንቱ ስለሚቀንስ ከኦቭን የሚወጣው ኦልሞስት ይቀንሳል ማለት ነው ቀጥሎ 30 ምናምን 34 ላይ ደግሞ ሌላ ሪዛልት እናገኛለን ነምበር ኦፍ ብሎ ሲጨምር ወተር ኮንቴንቱ ምን ያደርጋል ይቀንሳል ስለዚህ የ34 ነምበር ኦፍ ብሎ አሁንም ወተር ኮንቴንቱ ምን ያደረገ ነው የሚመጣው እየቀነሰ ነው የሚመጣው different description ነው ይወያና ስለዚህ ይሄንን ኦሬዲ ስኬል ሲሆን ራሱ ይመጣል ይሄንን እንድናሰምራለን ስለዚህ ለዚህ ሚክስ ለዚህ ሶይል 3 ትራያሎች ማለት ነው የፈርስት ትራያል አለ ሰከንድ ትራያል አለ ሰርድ ትራያል ይሄ ለዚህ ሶይል ሊኩዊድ ሊሚት ነው የሚባለው ነምበር ኦፍ ብሎ ስንት የሆነ ነው ብያቸዋለሁ 25 ስለዚህ 25 ማለት እቺ ነች ታያቸዋለ 25 ማለት እቺ ነች በ25 ነምበር ኦፍ ብሎ ላይ ያለችውን ቀጥታ ሄደን ወደ ላይ እንወጣለን ግራፉን ስናገኝ ከግራፍ ወደ y axis ወተር ኮንቴንት ወደ ምን እናገኝበት ስንመጣ
ስንመጣ እዚህ ጋር የምናገኘው x value ለሶይሉ ምን ሆኖ ማለት ነው water content ነው ስለዚህ liquid limit of this soil liquid limit is equal to x value ነው ብለን ሪፖርት እናደርጋለን ማለት ነው ይሄንን አሁን practically እናየዋለን ተከተሉ እሺ ዛሬ የምናየው liquid limits አንድ soil liquid limit እንዴት እንደሚሰራ እሱን እናያለን liquid limit ለመስራት መጀመሪያ soil type-አችንን የምንፈልገው soil type oven dry የሆነ soil sample መሆን አለበት ይሄንን soil oven dry ካደረግነው በኋላ የዚህ liquid limit ነው ማለት liquid limit እና plastic limit ነው ዲተርማይን ማድረግ ይፈልግነበት ይሄንን oven dry ካደረግነው በኋላ ቀጣይ ምንድነው የምናደርገው በ 4.25 ወይንም 425 micro millimeter sieve በዚህኛው sieve 425 micro sieve ተጠቅመን ሲቭ ሶይሉ ምን እናደርጋለን ሲቭ እናደርጋለን ይሄንን ድራይ ሶይል እዚህ ላይ በመጨመር ምን እናደርጋለን ሲቭ እናደርጋለን ሲቭ ስናደርገው ፓስ ያደረገው ሶይልን ነው ለሊኩዊድ ሊሚት እና ለፕላስቲክ ሊሚት ይሄ በ4 to 4 to 5 ማይክሮ ሚሊሜትር ፓስ ያደረገ ሶይል ነው ይሄንን ሶይል እናዘጋጃለን ይሄን ካዘጋጀን በኋላ ቀጣይ ምንድነው የመጀመሪያው ቴስታችን ይሄ ካሳግራንዳ አፓራተስ ይባላል ይሄ ካሳግራንዳ አፓራተስ ላይ ምንድነው ምን እንዲተርማይን ለማድረግ ነው ይሄ ሊኩዊድ ሊሚትን ዲተርማይን ለማድረግ ነው ምንጠቀምበት ይሄ ካሳግራንዳ አፓራተስ ይሄ ያንዳንዱ 2 ሪቮሉሽን ፐር ሰከንድ ነው ሮቴት የምናደርገው ይሄ ግሩቪንግ ቱልስ ይባላል ግሩቪንግ ቱልስ ይባላል ይሄ ግሩቪንግ ቱልስ ነው እቺኛው ስፓቱላ ነች እቺ ስፓቱላ ማለት ሳምፕሉን ሚክስ ለማድረጊያ ሚክስ የምናደርግበት ስፓቱላ ነው ሌላው ዳታ ሺት አለን ዌይቱን ሜጀር እናደርግበት እያንዳንዱ ዌይቱን እና ኮንቴነር ዌይቱን ዊት ሶይሉን ድራይ ሶይሉን ካልኩሌት እናደርግበት የራሱ የሆነ ዳታ ሺት አለን ሌላ ከዚህ ውጪ ምንድነው ምንድነው ሞይስቸር ኮንቴንት ዲተርሚኔሽን ላይ እንዳየነው ኢንኮረደብል ካፖችን እናዘጋጃለን እነዚህ ማይዝጉ ማይበሰብሱ ካፖች ናቸው ሞይስቸሩን ዲተርማይን ለማድረግ እናዘጋጃለን ውስጡን እናጸዳዋለን coding እንሰጣለን weight of containerው measure እናረጋለን ይሄ ready ሆኖ ነው እንግዲህ ይሄንን ካዘጋጀን በኋላ liquid limitን ለመስራት መጀመሪያ liquid limit ማለት ምንድነው የሚለውን ነገር እንዴ roughly ነው እንግዲህ liquid limitን ለመስራት liquid limit ማለት ለምሳሌ simple sketch ለመረዳት revolution per second rotate አረጋለሁ አሁን 3 ይሄ አሁን 26 number of blow ነው የገጠመው ፓርቱን ለማየት እንድመቻቹ ይሄ እቺ ፓርት በ26 number of blow ገጥማለች ማለት ነው እቺኛው ፓርት እቺኛው እንዲያርገን ሴክሽን አርገን እንቆርጣለን 26 number of blow የገጠመ ነው ማለት ነው ስለዚህ እቺኛው ፓርት እንድናወጣታለን እቺ እዚች ምን ሆነ መሰረው ሞይስቸር ኮንቴንት ዲተርማይን እናደርጋለን ማለት ነው ሁለተኛ ትራይ ላይ ሞይስቸር ኮንቴንቱን ጨምራለሁ ሚክስ የሚደረግበትን ፐርሰንት ጨምራለሁ ነው የሰራሁት ይሄንንም ተመሳሳይ ስቴፕ ግሩቭ አረጋለሁ ከዛ አሁን ምንድነው ማረጋው 2 revolution per second ከፈለግን እዚህ ጋር ዲጂት አለው እዚህ ጋር 00 ይሄንን 00 አርገን መሄድ እንችላለን 00 ማረግ እንችላለን ይሄ 00 ማለት እንችላለን ካልሆነ ደግሞ እዚህ ጋር ሮቴት እናደርግ 2 ሪቮሉሽን ፐር ሰከንድ ነው አሁን ደግሞ መታየት ቀድም ጫፍ ላይ ነበር አሁን በ18 ነበር ብሎ ኦሬዲ ሶይሉ ተገናኝቷል ስላይድ አርጓል ስለዚህ እኛም ፈልገው መነሻ ባውንደሪዋን እንይዛለን ስፋቷ ከ12 እስከ 13 ሚሊ ማለት እቺ ቲፖዋ ጫፏ እንደዛ ነው ከፈለግን በካሊፐር መለካት እንችላለን እቺ መለከት እናረጋለን እቺ እንቆርጣለን እቺ ፓርት ስንወስዳት ነምበር ኦፍ ብሎ ስንት ነው ማለት ነው ነምበር ኦፍ ብሎአችን 17 እዚህ ጋር መጣና
ሰከንድ ትራያለች ነምበሩ ብሎ ስንት ነው 17 ስለዚህ ሞይስቸር ኮንቴንቱ ዊት ሶይሉ ፕላስ ኮንቴነሩን ሜጀር አረጋዋለሁ ሜጀር ሳረክ 0.028 0.028 ስለዚህ ይሄ ሰከንድ ትራይልን ሰርቻለሁ ሰርድ ትራይል አሁንም ወደ 10 ቤት እንዲገባልኝ ምን አረጋለሁ የተወሰነ ሞይስቸር ሰጣዋለሁ በዛ እየቀጠል እንሄዳለን ሰርዱንም እናየዋለን ሁለተኛው ትራይል የቅድሞ 17 ነምበር ብሎ 17 ነምበር ይመጣልን አሁን ግን 17ን አግኝተናል 34ን አግኝተናል አሁን ይሄንን አናፈሽው ነው ውስጥ ያለው ሞይስቸር ኮንቴንት እንዲወጣ አድርጌው ነው እንጂ የደረቀ ሶይል ፓውደር ነሰሽበት አይደለም ኦሬዲ አናፈሽው ነው ተናፍሶ እንትን ያለ ነው ስለዚህ 20 ቤት ስለምፈልግ 20 ቤት እንዲመጣልኝ ነው ትራይል ላይ እንትን ያረኳለሁት ግሩቭ አረጋለሁ ግሩቭ ካረኩ በኋላ እንደቀድሞ 2 ሪቮሉሽን ፐር ሰከንድ 1 2 3 4 5 6 7 8 9 10 28 ነምበር ኦፍ ብሎ ላይ ሶይሉ ገጥሟል ያቺ የገጠመችበት ፓርት ቺታያቻል ቺ የገጠመችበት ፓርት ከአንድ ነጥብ 2 እስከ 1.3 ሴንቲሜትር ወይንም ከ12 እስከ 13 ሚሊሜትር ሲደርስ ቺን ፓርት ቆርጠን እንወስዳለን ስለዚህ 28 ነምበር ኦፍ ብሎ እናገኘነው እዚች ላይ ሞስቸሮን ሊተርማን ለማድረግ ካረኩ በኋላ ወይቱን ሜጀር አረጋዋለሁ ወይቱ 0.03 ይገመጣና ዊት ሶይሉ 0.030 ነምበር ኦፍ ብሎ ደግሞ ስንት ነው ያመጣነው 28 ስለዚህ ነምበር ኦፍ ብሎ 28 አለኝ 17 አለኝ 34 አለኝ ከ30 በላይ 34 አለኝ ከ20 በታች 17 አለኝ ካያና በ30 መካከል 28 አለኝ ስለዚህ ያለቀ በዚህ በሶስቱ ፖይንት የሚገኘው ሪዛልቶቹ እነዚህ እንደዚህ አይነት ሪዛልቶች ይመጡልኛል እሱን ሰርቼ የሶይሉን ሊኩዊድ ሊሚቱን ዲተርማይን ማድረግ ይችላል ማለት ነው